የኦሮሚያ ህብረት ስራ ባንክ አርሶ አደሩንና የተለያዩ የህብረተሰብ ክፍሎችን በፋይናንስ አቅርቦት በመደገፍ የተቋቋመለትን ዓላማ እያሳካ መሆኑን የኦሮሚያ ክልል ርዕሰ መስተዳደር ሙክታር ከድር ገለጹ። ባንኩ የተመሰረተበትን 10ኛ ዓመትም ፕሬዝዳንት ዶክተር ሙላቱ ተሾመ በተገኙበት አክብሯል። ባለ 35 ፎቅ ዋና መስሪያ ቤት ለማስገንባትም በአዲስ አበባ ብሔራዊ ቲያትር አካባቢ የመሰረት ድንጋይ አኑሯል። ዝርዝሩን ኑርያ አባተ አዘጋጅቶታል። የኦሮሚያ ህብረት ስራ ባንክ በክልሉ ከሚገኙ የገበሬዎች ህብረት ስራ ማህበራት በተገኘ አነስተኛ የአክሲዮን ሽያጭ ከ10 አመት በፊት ነበር በውሱን ካፒታልና በአንድ ቅርንጫፍ አገልግሎት መስጠት የጀመረው። ባንኩ አሁን ላይ አጠቃላይ የሀብት መጠኑን 10.3 ቢሊዮን ብር ያደረሰ ሲሆን የቅርንጫፎቹን ቁጥርም በመላው ሀገሪቱ ወደ 134 ከፍ አድርጓል። ባንኩ ባለፈው አመትም ከ470 ሚሊዮን ብር በላይ ማትረፍ ችሏል። በእነዚህ ስኬቶች በመታጀብ ነው የተመሰረተበትን 10ኛ አመት የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ በተገኙበት ያከበረው። የኦሮሚያ ክልል ርዕሰ መስተዳድር አቶ ሙክታር ከድር ባንኩ የፋይናንስ አቅርቦት አማራጭ በመሆን ለሀገር ልማት የድርሻውን እየተወጣ ነው ብለዋል። ዲኤስሲ ማለቃቲን ቆናም ቡላፊ ቃሞተ ሐዋሳ አዳዳ በፋይናንስ አቅርቦት አርሶ አደሩንና የተለያዩ የህብረተሰብ ክፍሎችን በመደገፍ ምርት እንዲጨምር የሥራ ዕድል እንዲፈጠርና እንዲስፋፋ እንዲሁም የውጭ ምንዛሬ በብዛት እንዲገኝ አድርጓል። በአጠቃላይ የግብርናና የገጠር ልማት ፖሊሲን ለማሳካት ያበረከተውና እያበረከተ ያለው አስተዋጽኦ ትልቁ የባንኩ ጥንካሬ በመሆኑ አሁንም ይበልጥ ተጠናክሮ መቀጠል ያለበት ነው። የባንኩ የቦርድ ሊቀመንበር ዶክተር አብራ ደረሳ በበኩላቸው ባንኩ በተለይ የፋይናንስ ተደራሽነት በሌላቸው አካባቢዎች ትኩረት በመስጠት እድገቱን አጠናክሮ እንደሚቀጥል ተናግረዋል። የባንክ አገልግሎት ላላገኙ ተደራሽ በመሆን በአገራችን የአገራችን ክፍል ለምኖሩ ህብረተሰብ እንደ ፍላጎቱ የባንክ አገልግሎት በመስጠት ተጠቃሚ ማድረግና የባንካችን እድገት በተሻለ ደረጃ ላይ ለማድረስ ተግተን የምንሰራ መሆናችን ገልጻለን። የኦሮሚያ ህብረት ስራ ባንክ ፕሬዝዳንት አቶ ወንድማገኘው ነገራ ባንኩ የኢንዱስትሪ ሽግግሩን ለማፋጠን የሚደረገውን ጥረት ለማገዝ እየሰራ መሆኑን ተናግረዋል። በገጠሩ አካባቢ የሚኖረው ህብረተሰባችን የነበረበትን የፋይናንስ አቅርቦት ውስንነት ለመቅረፍ የተቋቋመው ባንካችን የህብረት ስራ ማህበራትን በገንዘብ አቅርቦት በመደገፍ በተሰማሩበት የስራ ዘርፍ ውጤታማ እንዲሆኑ በማስቻል ብሎም የወጪና የገቢ ንግድ እንቅስቃሴ አካል እንዲሆኑና ለስኬት እንዲበቁ ያግዛል። የኦሮሚያ ህብረት ስራ ባንክ በባንኩ ኢንዱስትሪ ያለውን ተደራሽነትና ተወዳዳሪነት ለማሳደግም በአዲስ አበባ ብሔራዊ ቲያትር አካባቢ ባለ 35 ፎቅ የዋና መስሪያ ቤት ህንጻ ለማስገንባት የመሰረት ድንጋይ አኑሯል።